ጓደኛዬ ተለየችኝ፣ ተለይታኝ ሄደች። እኔና ባለቤቴ ግን ጓደኛዬ ከሄደች በኋላም ጭቅጭቃችን ቀን ተቀን እየጨመረ እየተነዛነዝን መምጣት ጀመርን። መስማማት በመካከላችን ላይ ፍጹም የማይታሰብ ነገር ሆነ። ከጊዜ ብዛት ስለመረረን ሁለታችንም ተለያየን። እኔም ወደ ጓደኛዬ ቤት ሄድኩኝ። ጓደኛዬ ወዳለችበት ከተማ ሄድኩኝና ጓደኛዬ ቤት ደረስኩኝ። ጓደኛዬ ልክ ቤቷ እንደደረስኩኝ በፈገግታ ተቀበለችኝ። በጣም ደስ አላት። ውይ በትንሽ ቀናት ናፈቅኩሽ ብላ ማሾፍ ጀመረች። እኔም ነገርኳት። ስለናፈቅሽ ብቻ አይደለም የመጣሁት፣ ከአንቺ ጋር ለመኖር ነው የመጣሁት አልኳትኝ። እሷም ደነገጠች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን የምለቃቸው ቪዲዮዎች በቶሎና ትኩሱ ወደ እናንተ እንዲደርሱ ይሆናል ማለት ነው። ዛሬ ደግሞ እንደተለመደው በተለመደው ፕሮግራማችን አሳዛኝ ታሪክ የሚለውን ክፍል ሶስት ይዤላችሁ መጥቻለሁ። ይህ ታሪክ እውነተኛ ታሪክና እንዲሁም ተመልካቾችም በውስጥ የሚልኩልኝ ታሪክ ይሆናል። ይህን ታሪክ ወደ እናንተ የማቀርብላችሁ እኔ ፋጡማ ጎጃሚዋ ነኝ። የባለ ታሪኩ ባለቤት ግን ስሜ የለሽ ነው። ታሪኩ እውነተኛ ታሪክ ከመሆኑ አንጻር በጣም ያሳዝናል፣ ያስተምራችኋል ያልነውን ነው። እንግዲህ ወደ ተመልካች አቅርብ የሚባሉ ነው ይዤ የምቀርብ እኔ። እስኪ ምናየው ይሆናል። ይህ ታሪክ የኔና የጓደኛዬ እውነተኛ ታሪክ ነው። እኔና ጓደኛዬ በጣም የምንዋደድ ከመሆናችን የተነሳ አብረን መኖር ጀመርን። ውዴታችን ከእናት ልጅ የበለጠ ነበር። ጓደኛዬ በጣም የምታምር ውብ ቆንጅዬ ሴት ነበረች። ከዚያም አብረን እየኖርን እያለ እኔ እንደ ድል ሆነና ከአንድ ልጅ ጋር ተዋውቄ ተጋባሁኝ። ተባለቤቴ ቤትም ሄድኩኝ ግን ጓደኛዬን ትቻት መሄድ ስለሌለብኝ ይዣት ሄድኩኝ። ተባሌ ቤትም እንደ በፊታችን አብረን በደስታ እየኖርን ግን በመካከል ላይ የሆነ ሰዓት ላይ እኔና ባለቤቴ በጣም መጨቃጨቅ ጀመርን። ባሌ ለእኔ ግዴለሽ ሆነብኝ። በጣም መጨቃጨቅ ቀን ተቀን እየጨመረ መጣ። ጓደኛዬም በቃ እኔ ሌላ ከተማ ሊሄድ ነው አለችኝ እና እንዳለ ልብሷን ጠቅላ ተነሳች። እኔም በጣም አዘንኩኝ። አይ አይሆንም፣ አንቺማ ተኔ ተነጥለሽ አትሄጅም አልኳትኝ። እሷም መሄድ አለብኝ አለችኝ። እኔም እንዲህ አልኳት። እኔና ባለቤቴ የምንጨቃጨቀው እዚህ ስለተቀመጥሽ አይደለም። ባለቤቴ ስራ አለው፣ አይቸግረንም። ጓደኛዬ አትሄጂ ስላት እኔ ለስራ ነው የሚሄደው አለችኝ እና ስትናፍቂኝ እኔም እመጣለሁ ስናፍቅሽ ብላኝ ጓደኛዬ ተለየችኝ፣ ተለይታኝ ሄደች። እኔና ባለቤቴ ግን ጓደኛዬ ከሄደች በኋላም ጭቅጭቃችን ቀን ተቀን እየጨመረ እየተነዛነዝን መምጣት ጀመርን። መስማማት በመካከላችን ላይ ፍጹም የማይታሰብ ነገር ሆነ። ከጊዜ ብዛት ስለመረረን ሁለታችንም ተለያየን። እኔም ወደ ጓደኛዬ ቤት ሄድኩኝ። ጓደኛዬ ወዳለችበት ከተማ ሄድኩኝና ጓደኛዬ ቤት ደረስኩኝ። ጓደኛዬ ልክ ቤቷ እንደደረስኩኝ በፈገግታ ተቀበለችኝ። በጣም ደስ አላት። ውይ በትንሽ ቀናት ናፈቅኩሽ ብላ ማሾፍ ጀመረች። እኔም ነገርኳት። ስለናፈቅሽ ብቻ አይደለም የመጣሁት፣ ከአንቺ ጋር ለመኖር ነው የመጣሁት አልኳትኝ። እሷም ደነገጠች። ለምን አለችኝ። እንዴ ለምን ይባላል እንዴ? እኔ ከምወዳ ጓደኛዬ ጋር መኖር ስለምፈልግ ነው አልኳትኝ። እሷም ቁጭ በይ አለችኝና እውነቱን ንገሪኝ፣ ምን ተፈጥሮ ነው አለችኝ። ከባሌ እንደተፈታሁኝ ነገርኳት። እሷም በጣም አዘነች እና እያለቀሰች ጓደኛዬ ይቅር በይኝ አለችኝ። እኔም ውይ በእኔና በአንቺ መካከል ይቅር ቅር የሚያስብል ነገር አለ እንዴ? የለም እኮ። ስለዚህ በምኑም ነው ይቅርታ የምትጠይቂ ብዬ ስላት ነገሮችን በነገር ደርባ ዝም ብላ አለፈችኝ። እኔም ይሄ ነገር ጥያቄ ፈጠረብኝ። ለምንድን ነው ጓደኛዬ ይቅርታ አድርጊልኝ ያለችኝ?
ለምኑ ነው ብዬ ማምሰለሰል ጀመርኩኝ። እኔ ወራቶችን በሁለት ጥያቄዎች ሳስብ ሳምሰለሰል አሳለፍኩኝ። እነሱም ሁለት ጥያቄዎችን ጓደኛዬ የኔና የባለቤቴን ቤትና ከተማውን ለቃ የወጣችበት እና እንዲሁም ለምንድን ነው ይቅርታ ይቅር በይኝ ያለችኝ? ምን አጥፍታ ይሆን በማለት ማምሰልሰል ጀመርኩኝ። እኔና ጓደኛዬ የድሮ ታሪካችንን ተመልሰን እያሰብን በነበር እያወራን እያለ ጓደኛዬ እና እኔ ብዙ ታሪኮችን ያሳለፍናቸውን ስናወራ፣ ግን አንድ ጥያቄ አለኝ ትመልሽልኛለች አልኳት። እሷም ጠይቅኝ ምን ምን ነበር አለችኝ። እኔም ጓደኛዬ ሳትደብቂ እንድነግርኝ ይፈልጋለሁ። ለምን ነበረ ከተማውንና ቤታችንን ለቀሽ የወጣሽው? ለስራ አልነበር? ግን ስራ እየሰራሽ አልነበረም አልኳትኝ። እሷም አዎ ስራ ልሰራ አልነበረም የመጣሁት። እኔ ከእናንተ ቤት የወጣሁት አንድ ቀን በተቀመጥኩበት ቦታ ባለቤትሽ መጥቶ በጣም እንደሚወደኝ ከኔ ፍቅር እንደያዘው ፍቅሩን ሊገልጥልኝ ሞከረ። እኔም ያ ነገር ስላበሳጨኝ በጣም ተናደድኩኝ። እንደዚህ ማለት እንደሌለበት ነገርኩት። የኔና የአንቺን ጓደኝነት ሳስብ እዛ በመቀመጥ የተቀመጥኩበትን ሰዓት በጣም ይቀፈኝና ያስጠላኝ ጀመረ እና እዛ በተቀመጥኩት እናንተ ጋር በተቀመጥኩኝ ሰዓት አንቺና ባለቤትሽ ስትጨቃጨቁ ስሰማችሁ እኔ እንደ ምክንያት እኔ ነኝ ምክንያታችሁ፣ እኔ ነኝ የእነሱ ምክንያት በማለት ራሴን እወቅስ ነበረ። የእናንተ ጭቅጭቅ እለት ተዕለት እየጨመረ ሲመጣ እኔም ራሴን መውቀሴና ጥፋተኛነቴ እየተሰማኝ መጣ። ስለዚህ እኔ ጓደኛዬና ባለቤቷን ትቻቸው ቤታቸውንና ከተማውን ለቄ በወጣ ባለቤቷና ጓደኛዬ ጥሩ ፍቅር ይኖራቸዋል እንደ በፊቱ ብዬ ትቻችሁ ነው የሄድኩት። ስለዚህ ይቅርታ የጠየቅኩሽ ደግሞ አንቺና ባለቤትሽ ለመለያየታችሁ ምክንያት ስለሆንኩኝ ብዬ ነው። ይቅርታ ያልኩሽ ይሄ ነው። ጥያቄሽ ተመለሰልሽ ያለችኝ። እኔም አይኖቼ በእንባ ተሞሉ። ጓደኛዬን አተኩሬ አየኋትኝ። እሷም ደነገጠች። ምን ነው አለችኝ። ለምንድን ነው እንዲህ አይኖችሽ እንባ የተሞሉት አለችኝ። እኔም የእኔ መልካም ጓደኛ መልካምነትሽን አውቃለሁ፣ ግን በዚህ ልክ አልጠበቅኩሽም ነበር አለችኝ። እሷም ጓደኛዬ አንቺ ለእኔ ከእናት ልጅ በላይ ነሽ። እኔ በአንቺ ከስተጀርባሽ ምንም የማደርገው መጥፎ ነገር አይኖርም አለችኝ። አንቺ ለእኔ ውድ ነገር ነሽ ስትለኝ ውድ ነገር ነሽ ብላ ስትለኝ እኔ ሌላ ደግሞ ትልቅ ነገር ተሰማኝ። ከዛም ነገሮች ሁሉ በነበር አለፉ። ከዚያም ከሶስት ዓመት በኋላ ጓደኛዬ ባል መቶላት አገባች። እናም ነይ ተኔ ጋር እንኑር ልውሰድሽ አለችኝ። እኔም ከባለቤቴ ጋር ያሳለፍኳቸው የጭቅጭቅ ጊዜያት አስታወስኩኝ። እናም እኔ እንደማልሄድ ነገርኳት። የሰው ልጅ ከመጀመሪያ ስህተቱ ይማራል አልኳትኝ። እሷም እንዲህ ስላት አስታወሰች። በቃ እንግዲያስ በፈለግሽው ሰዓት መምጣት ትችያለሽ። ቤቴ ቤትሽ ነው። እኔም እመጣለሁ አለችኝ። እመጣለሁ ጓደኝነታችንን እንቀጥላለን፣ ምንም ነገር አያቋርጠውም አለችኝ። እኔም እሺ አልኳትኝ እና እኔም አሁን ብቻዬን እየኖርኩ ነው። ታሪካችን ይህንን ይመስላል፣ ይቀጥላል ትላለች። እዚህ ላይ ያቆማት ታሪካቸው እንግዲህ የተጻፈልኝ ይህንን ያክል ብቻ ነው፣ ሌላ የለውም ማለት ነው። እንግዲህ ይህንን ታሪክ እኔ ሳነብ ከሰባበርኩ ከቆራረጥኩት ምንም ማድረግ አልችልም፣ በጣም ብዙ ስለሆነ ያው እኔ እንግዲህ ጊዜ የለኝም፣ አጥንቼ አይደለም ሰው እንደተላከልኝ አየዋለሁ፣ ረዘም ያለውን አመጣለሁኝ ማለት ነው መርጬ እና ውድ የቻናሌ ቤተሰቦች ይህንን ይመስላል። ለዚህ አስተማሪ ታሪክ ላይክ ማድረጋችሁን አትርሱ። ለጓደኞቻችሁ ሼር በማድረግ አንድ ሰው ለእናንተ የሆነ ነገር ሲያምን ከዚህ ነገር ይማሩበታል በማለት ነው። ከዚህ ታሪክ ልብ ካላችሁት ከመጀመሪያው እስከ መጨረሻው ካዳመጣችሁት ልትማሩበት ትችላላችሁ። ይህ ነገር በጣም አስተማሪ ታሪክ ነው ብላ ነው ልጅቷ የሚያካፈለችን። እውነተኛ ታሪክ ሲሆን ደግሞ እውነተኛ ነገር አለውና ልብ ብላችሁ አዳምጡኝ። ቪዲዮውን ላይክ በማድረግ
ሼር በማድረግ በሌላ ቀጣይ ታሪክ እስክንገናኝ ሰላም ሁኑልኝ። እንዲሁም እንደዚህ አይነት አስተማሪ ታሪክ አለን ለምትሉ ሰዎች ስልክ ቁጥር እሰጣችኋለሁ። ሳውዲ ነን። 050 83 66 2 10 በዚህ በቴሌግራም በዋትሳፕ በኢሞ ማስቀመጥ ትችላላችሁ። ብዙ ጊዜ ግን በዋትሳፕ እና በቴሌግራም ነው የምቀበለው ማለት ነው። ሰላም ሁኑልኝ። ሰብስክራይብ ማድረጋችሁን አትርሱ። የምለቀው ቪዲዮ በቶሎ እንዲደርስላችሁ የደወል ምልክቷን ተጫኑ። ላይክ ሼር አትርሱ። ሰላም ሰምቱልኝ።